voila, my cameraman is home. ሰላም እንዴት ናችሁ? ውድ የመንጌት ቲዩብ አድማጭ ተመልካቾቻችን በድጋሚ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬም እንደተለመደው በአዲስ አስተማሪ ቪዲዮ ተመልሻለሁኝ። ለዛሬ ይዤላችሁ የቀረብኩት አስተማሪ ቪዲዮ 12 rights to drug administration እንግዲህ 12 ራይቶች ብለን የምንጠራቸው ድረግ ወይም ሜዲኬሽን አድሚኒስተር በምናደርግባቸው ሰዓት የምንጠቀምባቸው 12 ራይትስ ይሆናል ማለት ነው። ውድ አድማጭ ተመልካቾች ሁሌም እንደምንላችሁ ለቻናላችን አዲስ ይሆናችሁ ቻናሉን ላይክ፣ ሼር፣ ሰብስክራይብ በማድረግ ሁሉ ጊዜ የምንሰራቸው አስተማሪ የጤና መረጃና መዝናኛ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። መልካም ቆይታ። ስለዚህ ውድ አድማጭ ተመልካቾቻችን ድሮ ላይ 6 ራይትስ ተባለ፣ ከዛ ወደ 9 ራይትስ ወይም 9 ራይትስ ተብሎ አሁን ከረንትሊ 12 ራይትስ ወይም 12 ራይትስ ቱ ድረግ አድሚኒስትሬሽን ተብሎ መቀየሩ ይታወቃል። ውድ አድማጭ ተመልካቾቻችን የመጀመሪያው ራይትስ ኦፍ ሜዲኬሽን አድሚኒስትሬሽን ኦር ድረግ አድሚኒስትሬሽን ሳር ራይት ፔሸንት ማለት ነው። ትክክለኛ ፔሸንቱን ወይም ትክክለኛ ታካሚያችን መሆኑን መለየት ነው። ቢፎር አድሚኒስትሪንግ the medication you need to verify the identity of the client first ማለት ነው። መድኃኒቶችን ወይም የተለያዩ ስራዎችን ከመስራታችን በፊት ስፔሻሊ መድኃኒት ከመስጠታችን በፊት መጀመሪያ ላይ ትክክለኛ መሆኑን አለመሆኑን ትክክለኛ ፔሸንት ነው አይደለም የሚለውን እሱን እናረጋግጣለን። ያን ለማረጋገጥ ask the patient full name and check the ID wristbands of the patient ማለት ነው። እንግዲህ ይሄን ለማረጋገጥ ትክክለኛ ፔሸንቱ እንዴት እናረጋግጥ ከተባለ የመጀመሪያ ሙሉ ስሙን መጠየቅ ያስፈልጋል ማለት ነው። አንድ ሁለተኛ እንደዚህ ዋርድ ላይ ቤድ ነምበር ያልጋ ቁጥሩ ማየት ደን አይዲ ሪስባንድ ብለን የምንጠራው አለ። ደግሞ እዚህ ብራስሌት አካባቢ ላይ የሚታሰሩ ስፔሻሊ ህፃናቶች ከሆኑ እሱን ላይ እናይ እንችላለን ማለት ነው። ስለዚህ ስሙን በመጠየቅ ቤድ ነምበር በማየት ወይም አይዲ ሪስባንድ አካባቢ ላይ ወይም ሪስቱ አካባቢ ላይ የታሰሩ ነገሮች ካሉ እሱን በማየት ማረጋገጥ እንችላለን ነው። ለምንድነው ራይት ፔሸንት ማየት ያስፈልገው ከተባለ ነው to do or perform the right procedure to the right patient ማለት ነው። ትክክለኛውን ስራ ለትክክለኛው ፔሸንት ወይም ለትክክለኛው ታካሚያችን ስራችንን እንድንሰራ ማለት ነው። ወይም ሜዲኬሽን ኤረር ብለን የምንጠራቸው አሉ። እነሱ እንዳይከሰቱ ለማድረግ ራይት ፔሸንት መሆኑን ማረጋገጥ አለብን ማለት ነው። ሁለተኛው ራይት ድረግ ነው የሚለው ቢፎር አድሚኒስትሪንግ the medication check the labels of the medication ማለት ነው። እንግዲህ ሜዲኬሽን ሌብል አለው። ሜዲኬሽኖች ሌብል ማየት ያስፈልጋል ነው and compare it with the medication ማለት ነው። እንግዲህ ከዛ ሌብሉን ከፔሸንቱ ኦርደር ከተደረገለት ጋር ኮምፔር ማድረግ ማለት ነው። this is to avoid giving wrong ራይት ድረግ ወይም ትክክለኛ መድኃኒት መሆኑ ማረጋገጣችን የሚጠቅመው this is to avoid giving wrong medication to the patient ማለት ነው። ለፔሸንታችን ወይም ለታካሚያችን የተሳሳተ መድኃኒት እንዳንሰጥ ትክክለኛ መድኃኒት መሆኑን ማረጋገጥና ማየት አለብን ማለት ነው። ሶስተኛው ላይ ራይት ፕሪፓሬሽን ነው የምንለው after you have already verified ቬሪፋይ ካረጋገጥን በኋላ መድኃኒት እንደሚያስፈልገው you have the right drug ማለት ነው። ትክክለኛው መድኃኒት መኖር አለመኖሩ ማረጋገጥ ይጠበቅብናል። ኤክስፓየርድ ያልሆነ ኮንታሚኔት ያልሆነ መድኃኒቶች መኖራቸውን ማለት ነው። you need to check if you have the right preparation ማለት ነው። እንግዲህ ፕሪፓሬሽኑ ዝግጅቱን ትክክል ነው ወይንስ አይደለም የሚለውን እሱንም ማየት ያስፈልጋል ነው። እንግዲህ መድኃኒቶች if the needs of dilution ነው ሼኪንግ መድኃኒቶች ማዘጋጀት መበጥበጥ ሊሆን ይችላል። መወዝወዝ የሚያስፈልጋቸው መድኃኒቶች ሊኖሩ ይችላሉ። እነዛን መድኃኒቶች ፕሪፔር የምናድርገው based on the manufacturer instruction ማለት ነው። እንግዲህ ለምሳሌ በሚበጠበጥበት ሰዓት በ10 ml ወይም በ10 ml ዳይሉት የሚደረጉ መድኃኒቶች ይኖራሉ። በ5 ml ዳይሉት የሚደረጉ ሊኖሩ ይችላሉ ማለት ነው። ስለዚህ ዳይሉታንቱ ብለን መበጥበጫው ከመድኃኒቱ ከሚዘጋጅበት ሌቭል ከበለጠ ነው የማዳን ኃይሉ እየቀነሰ ይመጣል ማለት ነው። እንደዚሁ መበጥበጫው አንሶ የመድኃኒቱ መጠን ከበዛ ደግሞ ያ ደግሞ ቶክሲሲቲ ብለን የምንጠራው ይከሰታል ማለት ነው። ኤኒዌይስ ራይት ፕሪፓሬሽን ማለት ማኑፋክቸረር ኢንስትራክሽን አለ። በዛ መልኩ መድኃኒቶችን ማዘጋጀት መበጥበጥ ካለብን መወዝወዝ ካለብን እነሱ እናድርጋለን ማለት ነው። ራይት ፕሪፓሬሽን ነው። አራተኛው ራይት ዶዝ ነው። after preparing the drug ነው መድኃኒቶችን ፕሪፔር ካደረግን በኋላ you need to verify the amounts of drug you will give to the patient ማለት ነው። እንግዲህ amounts of drug will give to the patient ማለት ለፔሸንቱ ወይም ለታካሚያችን ምን ያክል መጠን ነው መድኃኒት መስጠት ያለብን የሚለው እሱን ማየት ያስፈልጋል ማለት ነው። እንግዲህ check and review your drug calculation formula ማለት ነው to provide the right measurements of drug
እንግዲህ ራይት ሜዠርመንትስ ኦፍ ድረግ ፕሮቫይድ ለማድረግ ምን ያስፈልጋል ነው ሪቪው ማድረግ አለብን ድረግ ካልኩሌሽን ፎርሙላ ማለት ነው you need to give exact amounts of medication to achieve the ራይት ሪዛልት ማለት ነው እንግዲህ ኤግዛክት አማውንት ኦፍ ሜዲኬሽን ፕሮቫይድ የምናደርግ ከሆነ ትክክለኛ መድኃኒቱ መጠን ያለው መድኃኒት ምንሰጥ ከሆነ we can achieve the right result ማለት ነው we can achieve the expected outcome ነው የምንፈልገውን ነገር አቺቭ ማድረግ እንችላለን ካልሆነ ግን ነው ዶዙ ከመጠን በላይ መሆን ከዶዙ ከመጠን በታች መሆን እንደዚሁ ምን አለው ነው ችግር ነው ከመጠን በታች ከሆነ የማዳን ኃይሉ ይቀንሳል ነው ከመጠን በላይ መሆን ያ ከመጠን በላይ መስጠት ቶክሲሲቲ ብለን እንጠራለን ድረግ ፖይዝኒንግ ነው የሚባለው ድረግ ፖይዝኒንግ due to overdoses of medication ማለት ነው መድኃኒቱ ከመጠን በላይ መውሰድ ድረግ ፖይዝኒንግ or overdose of medication ቶክሲሲቲ ያመጣል ማለት ነው ራይት ዶዝ ያስፈልጋል ነው ሌላ አምስተኛ ላይ ራይት ታይም ነው drug administration is done in set interval ማለት ነው this prevent the drug plasma concentration to fall below the therapeutic level ማለት ነው እንግዲህ ቴራፒውቲክ ሌቭሉ በታች እንዳይወርድ ድረግ ፕላዝማ ኮንሰንትሬሽን በቀላሉ እሱን አሰስ የምናደርግበት አለ ኢንተርቫል አላቸው ማለት ነው ሲታዘዝ በቀን 2 ጊዜ በቀን 3 ጊዜ በቀን 4 ጊዜ ተብለው ሊታዘዙ ይችላሉ በዛ በታዘዘለት መሰረት ማለት ነው ለምሳሌ በቀን 3 ጊዜ ከታዘዘ 24 ለ3 ማካፈል ማለት ነው በምንድነው ማለት ነው በ8 ሰዓት ኢንተርቫል ኤንዜን በቀን 2 ጊዜ ከታዘዘ ደግሞ 24 ለ2 በየ12 ሰዓቱ ልዩነት ያደርግን ቀላሉ ሌላው በቀን 4 ጊዜ ከሆነ 24 ለ4 ስናደርገው 6 በየ6 ሰዓቱ ያደርግን ልዩነት መስጠት አለብን ማለት ነው ስለዚህ ራይት ታይም የሚባለው በትክክለኛ ሰዓቱ መድኃኒቱ መስጠት ነው ሌላው ራይት ሩት ነው ቢፎር አድሚኒስትሪንግ the drug ነው መድኃኒቶችን ከመስጠታችን በፊት we need to double check what routes of administration we are going to use now for there are a lot of route that can be used administer drug ማለት ነው እንግዲህ መድኃኒቶችን በምን ቦታ ላይ ነው በምን ሳይት ነው የምንሰጠው ለምሳሌ በመርፌ መልክ ፓሬንትራል ሜዲኬሽን ከሆነ የምንሰጣቸው የሚሰጠው ኢንትራመስኩላር ነው ሰብኩታኔስ ነው ኢን አይቪ ነው ወይንስ ኢንትራደርማል ነው የሚባለው እነሱን ነገሮች አሰስ ማድረግ ያስፈልጋል ማለት ነው this is to avoid ኢረር ማለት ነው በተጨማሪ እነዚህ ሩቱን ማየታችን ኢረርን አቮይድ ለማድረግ ያስችለናል ማለት ነው ሌላው ሰባተኛው ላይ ራይት ሪዝን ማለት ነው ራይት ሪዝን ቢፎር አድሚኒስትሪንግ the drug ነው the nurse should know the rationale behind doctor's order for the patient ማለት ወይም the drug ማለት ነው መድኃኒቱ ለምን እንደታዘዘ ምክንያታዊ መሆን አለ ምክንያቱም ማወቅ አለበት ማለት ነው ራይት ሪዝን ነው always the nurse should be ምንድነው reasonable whatever he or she doing ማለት ነው ለምትሰራው ወይም ለሚሰሩት ስራዎች ነርሶች ሁሉ ጊዜ reasonable መሆን አለበት ነው ራይት ሪዝን ነው ስምንተኛ ላይ ራይት ኤጁኬሽን ብለን የምንጠራው ራይት ኤጁኬሽን before administering the drug you need to educate your patient first ማለት about medicine ማለት ስለ መድኃኒቱ መጀመሪያ ላይ ትምህርት መስጠት አለ you need to tell about the action the reason why the doctor prescribed drug ማለት መድኃኒቱን ስለ መድኃኒቱ ባህሪና መድኃኒቱን ዶክተሩ ለምን እንዳዘዘለት የሚለው ነገሮች በቀላሉ ማየት ያስፈልጋል why the doctors prescribe the drug right reason የሚባለው እሱ ላይ ይገባል right education ላይ ሙሉ በሙሉ ትምህርት መስጠት ያስፈልጋል ማለት ስለታዘዘለት መድኃኒት ማለት ሌላው ዘጠነኛው ውድ አድማጭ ተመልካቾቻችን ራይት ሂስትሪ ኤንድ አሰስመንት ነው before administering the drug the nurse should assess first the patient ማለት እንግዲህ መድኃኒቱ ከመስጠታቱ በፊት መጀመሪያ ላይ ፔሸንቱን አሰስ ማድረግ ያስፈልጋል and its condition ማለት ያለበትን የጤና ሁኔታ ማረጋገጥ አለበት ማለት it become there are medication that needs to require assessment ማለት የተለያዩ መድኃኒቶች አሉ መጀመሪያ ላይ አድሚኒስተር ከማድረጋችን በፊት ያለበትን የጤና ሁኔታ አሰስ ማድረግ የሚያስፈልጉ history taking before administration ነው ባጭሩ መድኃኒት ከመስጠታችን በፊት መጀመሪያ ላይ አሰስ ማድረግ ለምሳሌ ቫይታል ሳይን ማንሳት ሊሆን ይችላል ስፔሻሊ ቫይታል ሳይን የምናነሳው በሪ ቴምፕሬቸር ላይ ወይም ቫይታል ሳይን ናቸው ላይ በቀላሉ አፌክት የሚያደርጉ ለውጥ የሚያመጡ የሚጨምሩ የሚቀንሱ መድኃኒቶች የምንሰጥ ከሆነ ያን ማድረግ ያስፈልጋል ማለት ነው if the drug can interfere the body function first and before giving medication and after providing medication we need to assess the patient ማለት so
ራይት ሂስትሪ ኤንድ አሰስመንት ብለን የምንጠራው ነው። እሱን ኮንዲሽኑን ያለበትን የጤና ሁኔታ ምናምን ማረጋገጥ አለብን ነው። አንዳንድ መድኃኒቶች አሉ። ለምሳሌ ሁለት ችግሮች ካሉበት፣ ለምሳሌ መድኃኒቱ የምንሰጠው አድሬናሊን የሚባል መድኃኒት ቢሆን ነው ፔሸንቱ የዲያቤቲስ ይሄ ምንድነው አስማ ታማሚ ወይም የአስም ታማሚ እና እንደዚሁ የሃይፐርቴንሽን ወይም የደም ግፊት ታማሚ ቢሆን ነው ይህ አድሬናሊን ለሁለቱም ላለበት ፔሸንት አይሰጥም። ምክንያቱም አድሬናሊን ብሮንኮ ዳይሌተር ነው and then vasoconstriction ኢፌክት አለው ነው። ለዚህ በምንሰጥበት ሰዓት ለምሳሌ ለአስሙ ያሽክመዋል፣ ግን ሃይፐርቴንሽን ወይም ደም ግፊቱን አባብሶ ስትሮክ ዴቨሎፕ አድርጎ ሰውየው እንዲሞት ስለሚያደርግ ማለት ነው መድኃኒቱ ያለበት የጤና ሁኔታ ማረጋገጣችን መድኃኒቱ እሱ ላይ የሚያመጣውን ኮምፕሊኬሽን ማለት ነው ከመድኃኒት ጋር መውሰድ ጋር ከመድኃኒት መስጠቱ ጋር ተያይዞ የሚመጡ ኮምፕሊኬሽኖችን ለማየት ማለት ነው። ከዚህ በተጨማሪ ራይት ሂስትሪ ኤንድ አሰስመንት በምንልበት ሰዓት አለርጂክ ሂስትሪ ብለን የምንጠራውን አሰስ መድረግ አለባቸው ነው። አለርጂክ ሂስትሪ ለምሳሌ ቴታነስ አንታይቶክሶይድ አድሚኒስተር ከማድረጋችን በፊት መጀመሪያ ላይ አለርጂ ቴስት የሚባል አለ። ኤን ፔንሲሊን ከመስጠታችን በፊት አለርጂ ቴስት አለብን ማለት ነው። ሰው እነሱ ማድረጋችን ኮምፕሊኬሽንን በቀላሉ ለመከላከል ያግዘናል ማለት ነው። ሌላው 10ኛው ላይ ራይት ቱ ሪፊውዝ ነው። እንግዲህ ራይት ቱ ሪፊውዝ ማለት መድኃኒቱን አለመቀበል ይችላል ነው። አልፈልግም ማለት ይችላል እንደማለት ነው። the legal responsible party the patient the parents family members ብለን የምንጠራው for the patient care has the right to refuse any medication ነው። የፔሸንት ፋሚሊ ሜምበሮች ሊሆኑ ይችላሉ፣ ቤተሰብ ሊሆን ይችላል፣ ራሱ ፔሸንቱ ሊሆን ይችላል። ምን ማድረግ ይችላል? ራይት ቱ ሪፊውዝ ኤኒ ሜዲኬሽን ማለት ምንም አይነት ማንኛውንም መድኃኒት አለመቀበል አልወስድም ማለት ይችላል ነው። ይሄ ግን ሲከሰት ነው ኢንፎርሚንግ the responsible party of the consequence of refusing medication ነው። እንግዲህ ነርሱ ምን መስራት አለበት በምንልበት ሰዓት ኮንሲኩዌንሱ መድኃኒቱን ባለመውሰድ የሚመጣው ኮንሲኩዌንስ ምንድን ነው የሚለውን እሱን በደንብ ማስረዳት ይጠበቅበታል ነው። ደን አልፈልግም እነዚህ አድቫይስ ካውንስል ተደርጎለት የማይፈልግ ከሆነ ዶክመንት ሪፊውዛልስ ኦፍ ሜዲኬሽን ኤንድ ዳት ሪስፖንሲብል ፓርቲ አንደርስቱድ ደ ኮንሲኩዌንስ ማለት ነው። ኮንሲኩዌንሱን ከተረዳ በኋላ ነው so a person or a patient needs to sign on the refusal form ማለት ነው። ሪፊውዛል ፎርሙ ላይ በቀላሉ መፈረም አለብን ነው። ሌጋሊ ምን እንዳንጠየቅ ስለሚያግዘን ማለት ነው። so right to refusal the 10ኛው ወይም 10th rights of drug administrations are right to refuse ነው ማለት ነው። ሌላው 11ኛው ላይ right evaluation ብለን የምንጠራው ነው። እንግዲህ assess the patient for any adverse side effect ማለት ነው። ከመድኃኒቱ ጋር ተያይዞ የመጣ ችግር ካለ ስንሰጠው የመድኃኒቱ የጎንዮሽ ጉዳት ብለን የምንጠራቸው ካሉ እነሱን አሰስ ማድረግ ያስፈልጋል ነው። and assess the patient for effectiveness of the medication ማለት ነው። ከዚህም በተጨማሪ የመድኃኒቱ ኢፌክቲቭነስ ምንድነው፣ የማዳን ኃይሉ ምን ያክል ነው የሚለውን እሱ compare the patient prior status with the post medication status ማለት ነው። እንግዲህ መድኃኒቶችን ከመስጠታችን በፊት መጀመሪያ ላይ አሰስ አድርገናል and then administer ካደረግን በኋላ እንደዚሁ post medication ስታተሱን አሰስ አድርገናል። ያን ማድረጋችን ምን ማድረግ ነው? to now the patient if he or she is recovered from illness or not ነው። ከፔሸንቱ ወይም ታካሚያችን ከዛ ችግር ተፈውሷል፣ ድኗል፣ አልዳንም የሚለውን እሱን አሰስ ለማድረግ ማለት ኮምፔር ለማድረግ then document the patient response to medication ማለት ነው። then መድኃኒቱ ከሰጠነው በኋላ ያለውን ሪስፖንስ ምን ማድረግ ያስፈልጋል ማለት ነው? ዶክመንት ማድረግ ወይንም መጻፍ ያስፈልገናል ማለት ነው። so right evaluation ብለን የምንጠራው 11ኛው ነው ማለት ነው። 12ኛውና የመጨረሻው right documentation ብለን የምንጠራው ነው። right documentation እንግዲህ የሰራነውን ስራ ሙሉ በሙሉ በስነ ስርዓት ዶክመንት ማድረግ መመዝገብ ያስፈልጋል ማለት ነው። እንግዲህ ዶክመንቴሽን ለምንድነው የሚጠቅመው ከተባለ to reduce ምንድነው ሪፒት ሜዲኬሽን አድሚኒስትሬሽን ብለን የምንጠራው ነው። መድኃኒቶች በብዛት ሪፒትሊ ምን ሊደረጉ ይችላል? አድሚኒስተር ሊደረግ ይችላል። ስፔሻሊ እነዚህ ጆብ ሮቴሽን የሚባለው ጊዜ ሰዓት በሚቀየሩበት ሰዓት ያ የተቀየረው መድኃኒት ሰጥቶ ከወጣ ተቀያሪ የሚገባው አካል ተጨማሪ መድኃኒቶች ሊሰጡ ይችላሉ ማለት ነው። ሶ ዶክመንት ማድረጋችን ሪፒት የሆነ ሜዲኬሽን አድሚኒስተር እንዳይደረጉ ይጠቅማል ማለት ነው። ኔቨር ዶክመንት ቢፎር ሜዲኬሽን ኢዝ አድሚኒስተር። እዚህ ጋር በደንብ ማወቅ ያለብን ደግሞ መድኃኒቶችን
ከመስጠታችን በፊት በፍጹም ዶክመንት ማድረግ የለብንም ነው የምናድርገው ስራችን ማለት ነው do and document ብለን የምንጠራው ነው ሰው ስራችንን ከሰራን በኋላ ነው ዶክመንቴሽን የሚቀጥለው እንጂ ቀድመን ዶክመንት አድርገን ስራ መስራት የለብንም ማለት ነው ሰው ራይት ዶክመንቴሽን ነው እንግዲህ ዶክመንት ምን ይደረጋሉ ስንል አንደኛ ሜዲኬሽን ነው ታይፕስ ኦፍ ሜዲኬሽን ነው ታይፕ ብለን የምንጠራው ምንድነው ነው ሌላው ዶዝ አለ የመድኃኒቱ ዶዝ ሩቱ ዴት ኤንድ ታይም ቀንና ሰዓቱ እና ፋይናሊ ሲግኔቸር ኤንድ ኔም ኦፍ ምንድነው ሄልዝ ኬር ፐርሶኔል ማለት ነው ይሄ ሄልዝ ኬር ፐርሶኔል ወይም ወርከርስ ብለን የምንጠራው ስራውን የሰራለት ማለት ነው እነሱ ሜዲኬሽን ዶዜጅ ሩት ዴት ኤንድ ታይም ሲግኔቸር ኔምስ ኦፍ ሄልዝ ኬር ፐርሶን እነዚህ ሙሉ በሙሉ ስራው ከተሰራ በኋላ ዶክመንት መድረግ ያለባቸው ምንድነው ማለት ነው ነጥቦች ናቸው ውድ አድማጭ ተመልካቾቻችን ስለዚህ እነዚህ 12ቱ ወይም 12 rights of drug administration የሚባሉት right patient right drug right preparation right dose right time right route right reason right education right history and assessment right to refuse right evaluation right documentation ብለን የምንጠራቸው ናቸው ሌላው ተጨማሪ 5 ከነዚህ ውስጥ 5 rules of medication administration የሚባሉ አሉ most healthcare personnel especially nurse now the 5 rights of medication ብለን የምንጠራው by the way ከነዚህ ውስጥ right patient and ሁለተኛው right drug the right time right dose እና right route ምንላቸው right patient drug time dose እና route ምንላቸው all of which are generally regarded as no a standard for safe medication practice ስለዚህ ለሴፍ ሜዲኬሽን ፕራክቲስ ስታንዳርድ ብሎ የሚያወጣቸው ደግሞ እነዚህን አምስቱ ናቸው ፔሸንቱን ድረጉን ታይሙ ዶዝ እና ሩት ብለን የምንጠራቸው ማለት ነው ስለዚህ ውድ አድማጭ ተመልካቾቻችን ለዛሬ ይዤላችሁ የቀረብኩት 12 rights of medication administration ይሄን ይመስል ነበር በድጋሜ ለቻናላችን አዲስ ሆናችሁ ቻናሉ ላይክ ሼር ሰብስክራይብ በማድረግ ሁሉ ጊዜ የምንሰራቸው አስተማሪ የጤና መረጃና መዝናኛ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ መንጌ ነበርኩኝ ሰላማችሁ ብዝት ይበልልኝ ሰላሙ ቆዩልኝ